በሀገራችን ኢትዮጵያ በተደጋጋሚ ጊዜ ሴቶች ትንንሽ ህፃናት ሳይቀሩ ይደፈራሉ፣ ይገደላሉ። የሚሰጠው ፍርድ ግን እውነት ፍርዱ ለማስተማር ነው ወይ? ፍትህ ለማስፈን ነው ወይ? የሚል ጥያቄ የሚያስነሳና እጅግ በጣም አስደንጋጭም የሆነ ጭምር ነው። ውድ የኛ ቴሌቪዥን አድማጭ ተመልካቾቻችን፣ መቼም ስለሚደፈሩ ሴቶች ደጉን ከክፉ እያለዩ ምንም የማያውቁ ህፃናትን ሳይቀሩ ስለሚፈጸምባቸው አሰቃቂ ግፍና ወንጀለኞች ላይ ስለሚተላለፉት ፍርዶች ብዙ ጊዜ መረጃ ስንለዋወጥ ቆይተናል። ለአብነትም በቅርብ ወራት እንኳን የ16 ዓመቷን ልጅ የደፈረው አባት 16 ዓመት ከስድስት ወር ጽኑ እስራት ተቀጣ። አንገቷን አንቆና አፏ ውስጥ ጨርቅ ጠቅጥቆ የ14 ዓመቷን ልጅ የደፈረውና ህይወቷ እንዲያልፍ ያደረገው ግለሰብ በ19 ዓመት ተቀጣ። የአምስት ዓመቷን ህፃን የደፈረው የ17 ዓመት ወጣት በስድስት ወር እስር ተቀጣ። የአስር ዓመቷ ህፃን ልጅን አስገድዶ የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጣ። የአራት ዓመቷን ህፃን አስገድዶ የደፈረው ግለሰብ በ17 ዓመት ጽኑ እስራት ተቀጣ። የስምንት ዓመት ህፃናትን አስገድዶ የደፈረው የ41 ዓመት ጎልማሳ በ10 ዓመት ጽኑ እስራት መቀጣቱን እጅግ አረመናዊ በሆነ ሁኔታ የገዛ ልጆቹን የ16ና የ17 ዓመት ልጆቹን በአልኮል አደንዝዞ አስገድዶ የደፈረው አባት በ21 ዓመት ተቀጣ የሚሉ መረጃዎችን ስናደርሳችሁ ሰንብተናል። ይኸው ዛሬ ደግሞ ጆሮን ጭው ልብን ቀጥ የሚያደርግ የባህር ዳሯን የሰባት ዓመት ህፃን ሄቨንን ጉዳይ ሰማን። ህፃን ሄቨን ላይ እጅግ አሰቃቂ የመድፈርና የግድያ ወንጀል የፈጸመው ግለሰብ 25 ዓመት እንደተፈረደበት ተሰማ። ጭራሽ ይህም እንዳልሆነ የግለሰቡ ቤተሰቦች፣ ጎረቤቶች፣ አንዳንድ የፖሊስ አባላት ከፍትህ አካላት ጭምር ጥረት ሲያደርጉ ነበር። በሄቨን ጉዳይ በርካቶች ልባቸው ተሰብሯል፣ ተቆጥተዋል። የመንግስት አካላትም ስለ ጉዳዩ ፊት ለፊት ወጥተው ተናግረዋል። እናት የፍትህ ያለህ እያለች ነው፣ ለፍትህ እያነባች ነው። የግለሰቡ ቤተሰቦችም እህቱን ጨምሮ ስራ የምትሰራበት ቦታ ድረስ ተከታትለዋት መቀመጫ መቆሚያ አሳጥተዋት ስራ እንድትለቅ አድርገዋታል። ከፍርዱ በፊትም ብዙ ማስፈራሪያ ሲደርስባት ነበር፣ ኋላም እንደዛው። ማስፈራሪያና ክትትሉ ብዙ ጊዜ ቤት እንድትለቅ አድርጓታል። ዛሬም ለቅሶ ላይ ናት። እናት ዛሬም የፍትህ ያለ ትላለች። የት እንሂድ እንግዲህ? ወይ ሌላ ሀገር የለን፣ ለማን እንናገር? ማንስ ይሰማናል? የእውነት አምላክ እሱ ይፍረድ ነው ቃሏ። የሄቨን ጉዳይ የብዙዎች ነው። የእናቷ እንባ የብዙዎች ነው። ስንት እናቶች ናቸው? ስንት እናቶች ይሆኑ እውነተኛ ፍርድና ፍትህ አጥተው ቤታቸውን ዘግተው እያለቀሱ ያሉት? መሰል ጉዳዮችም ሰሞንኛ ጉዳይ እየሆኑ እያለፉ ነው። አንድ ሰሞን ይወራል፣ ከዛ ይተዋል። በቃ ሊባልና መፍትሄ ሊፈለግም ይገባል። የወንጀለኞቹ መታሰር የልጆቻችንን ህይወት እንኳን ባይመልስም ትክክለኛ ፍርድ ግን ቢያንስ እንባ ያብሳል፣ ሌላውን ያስተምራል። አሁን እየሆነ ያለው ያ አይደለም። ውድ ተመልካቾቻችን፣ ከሄቨን ታሪክ ጋር የሚመሳሰል አንድ የአራት ዓመት ህፃን ልጅ በገዛ የአጎቷ ልጅ ተደፍራ እናቷ በቤተሰቦቹ በደረሰባት ማሳደድ ፍትህን ሳታገኝ አሁንም ተደብቃ ትገኛለች። ድረሱልኝ ጥሪዋ ነው። ፍትህ ወዴት ነው ያለችው ጩኸቷ ነው። ውድ ተመልካቾቻችን፣ ከዚህ በመቀጠል ወደ እናንተ ቪዲዮውን የምናደርስ ይሆናል። እንድትከታተሉን እንጠይቃለን። ባለታሪኮቹን መልክ ለመከለል የተገደድ ነው። ህፃኗ ታዳጊ እንደመሆኗ ስታድግ የስነ ልቦና ጫና እንዳይደርስባት ለመከላከል እናቷም አሁን ድረስ የህግ ከለላ ስላላገኘችና ሰዎችም እንደነገረችን እያስፈራሯት ስለሆነ እሷን ጥበቃ ለማድረግ ነው ተደፍራብኝ ቁንጬ ከፍቶቹ ጋር ይዞ ሄዶ ነው። ከፍቶቹ ነው ውሃ ያስጠጣለሁ ብሎ ይዞ ሄዶ እዛ እንደዚህ አድርጎ በራሱ ተሸክሞ አምጥቶ ልጅቷ ምንም አላለችም አሉ። ከዛ ተኛ ቻለች አስተኛ። እሱም ቤት አደራና በጠዋቱ በሌሊቱ ተነስቶ ጠፋ። እኔ ስር እንደዚህ ተኝቶ
በእንጨት ነው ይወጋኝ ይላል። ህክምና ቦታ ሄደሽ የተመረመረችበት ውጤት ወረቀቱ እጅሽ ላይ አለ? የለም አይም ባሉኝ እኮ ለፖሊስ ነው። በፌስ ሱሪ ላይም ተለቃለች። ከዚህ ሽንት ይዞኛል ካለችም እቺ በር ማትወጣ እዚህ ነው ምትል። ከዛ እሷ ጋር ስንሄድ ይሄ ሁላ ነስቆይተሽ ለምን ይዘሽ ወጣሽ? ምንም አማራጭ የለሽም አሉና ልጅቷ መረመረውትና ልጁ አሁን በምን አይነት ሁኔታ ነው ያለው? በሙሉ ጤነኛ ያለ? ጤነኛ ነው። እኔ ነኝ የሚያሳክሙ ቶሎ ይዘሽ ነኝ ያለኝ የልጁ አባት። እዚህ ስደርስ ለልጁ መታወቃን አስወጥቶ ልጁ ነው የራሱ ልጅ እዚህ ወስዷል። ያው አንድ ቤት ነው የሚኖሩት? ሁለቱም አያት ነው ያሳደጋቸው? አዎ። ቅዳሜ ቀን ማታ ላይ ነው አለች። ከዛ የገና ማግስቱ ማለት ነው ወይ ያስፈራሩኝ ነው እኮ ልጅየው ክዷል ይሄንን ነገር ማድረጉ ለቤተሰብ። አዎ ደበደብኳት እንጂ አልሄድም እሷ ስትል መሬት ላይ ጎትቼ ነው የደበደብኳት እንጂ እንደዚህ ነገር አልሰራሁም አላል። ሁሉም ጠፉ፣ ዝም አሉ። እኔ በደለኛ ሆኜ ጥፋተኛ መሆንኩ መሰለኝ። ለሊትም ተኝታ አታድርም በፊት ትባነናለች። ከዛን ወዲህ ያው ደህና ሰላም አማማኝ። በዛ ሰዓት ደማኝ። ሲደማኝ እንደዚ እግሬ ላይ ነው ወደ ታች ሄደ። ከዛ በኋላ የት ሄደ እንጃ። ከልብሴ ላይ ግን እማማናት ያጣችሁት እንጂ እሷ ሕክምና ብታገኝ እሷ ናት። እሷ ደህና ብትሆነኝ ያው እሱ ነው የምፈልገው። ከታሰራ ምንም ለልጄ ምንም የሚያደርገው ነገር የለም እኮ። ሰላም፣ እንዴት ናችሁ? ደህና ነሽ? እግዚአብሔር ይመስገን። ስምሽን ማን ልበል? ጌጤ። ጌጤ፣ እንግዲህ ጌጤ ልጅሽ ላይ የደረሰውን ነገር ሰምተን የመጣ ነው። ምንድን ነው የተፈጠረው? ተደፍረውብኛል። እንዴት ነው እስቲ ንገሪኝ፣ መደፈሯ እንዴት ነው ያወቅሽው? በማን የተደፈረችው? ያው በፊት ተሸግሬ ቀን ስራ ሰርቼ ልጄን አሳድጋለሁ ብዬ እናቴም አሳድግልሻለሁ አንቺንም ስሪ ብለ ለእናቴ ሰጥቼ ነበር። ክፍለ ሀገር የት አካባቢ? ወደ ሜታሮ። እሺ። ከዚያ እዛ ሰጥቼ ለፋሲካ ነው የሰጣሁት። ለእንቁጣጣሽ ሄጄ መስቀልም እዛው ብዬ አይ ኦዴም ብሎኛል ልጄን ወስጄ እገባለሁ ስል አይ ልጅቷ ለምዳለች ወደ አባቱ ለመሰጣት ነው እንጂ ባይራሴን ለማሳደግ አይደለም። እኔ ያሳድጋለሁ ልጅቷ ምንም የሆነችውም ነገር የለም ብላ እሷም ባለችኝ። ከዛ ትቼ መጥቼ ለገና ነው ለገና ውድ ነው በ27 ከዛ እነሱ ለካ በ7 እንደዚህ ሆና የኔ ገናን አልፎ ወደ አንድ ቀን ማለት ነው ጠራ አንድ ማለት ነው ሰማው። በስንት ዓመተ ምህረት? በአሁኑ ዘንድሮ ነው። ዘንድሮ ነው 2016 ነው። ከዛ እነሱ ለካ እናቴ ብቻ ናት የሰማችው፣ ፋዘርም አልሰማም። እሷ ደበቀች፣ ዝም አለች። እንደዚህ የረጋም የወንድሜ ልጅ ነው፣ እሷ ናት ያሳደገችው። ከዛ እሷ ዝም ብላ የአባቷ የይቷ ልጅ እዛ እነሱን ጠየቃ ሲሄድ እናቴ ለሱ ነገረች፣ የልጅቷ አባት የትን ልጅ ማለት ነው። ለዛ እነሱ ወደ ደወሉና ለአባትየውን ነገሩ፣ ለእኔ ነገሩ። ከዛ እጄ እኔ ሲወስድ ወንድሜም እዚህ ነው የልጁ አባትም ልጅቷ ብቻን ቶሎ ይዘሽ ነኝ ያለኝ። እሺ ብዬ ልጅቷን ይዤ ስመጣ በቃ ማንም የጠየቀኝ ነገር የለም፣ ሰው የለም፣ ዝም አሉ። ከዛ እናቴም ይዘሽ ሂጂ ያለች፣ ፋዘርም ሰምቷል። ምንም ሕክምና ሙሰጂም አላሉም። ዝም ብዬ ወስጄ መጣሁ። ይዤ መጥቼ ላፍቶ ጤና ጣቢያ ሲሄድ ወደ ጋንዲ ነው ይጻፉልኝ። ከዛ ጋንዲ ምዥር ኮይ ወንድሜ ሚስት አለች፣ እሷ ብቻ ናት እኔ ጋር የምትንቀሳቀሰው። ከዛ እሷ ጋር ስንሄድ ይሄ ሁላ ነስቆይተሽ ለምን ይዘሽ መጣሽ? ምንም አማራጭ የለሽም አሉና ልጅቷ መረመረውትና በቃ ወደ ፖሊስ ነው ያስተላለፍ ነው። የኛ ጋር ምንም መድኃኒት አታገኝም፣ ቶሎ ብታመጪ መድኃኒት ይገኛል። አሁን ግን ቆይቷል አሉኝ። 11 ቀን ሆኗል። መደፈሯን ግን አረጋግጠዋል? አዎ፣ እናቴ ናታ በአይኑ ያየችው። ፍዛላጤ
መደፈሯን እንዴት ነበር እስቲ ያለው ነገር ላንቺ ካስረዱሽ እናትሽ? አዎ ያው አንድ ቤት ነው የሚኖሩት ሁለቱም ማያት ነው ያሳደጋቸው። አዎ እንዴት ነበር የዛን ቀን የነበረው? ቀኑስ በእለቱ ምን ቀን ነበር? ቀዳሜ ቀን ማታ ላይ ነው አለች። ከዛ የገና ማግስቱ ማለት ነው ገና ውጥ ነበር ቀዳሜ ማለት ነው። ከዛ ከፍቶቹ ጋር ይዞ ሄዶ ነው ከፍቶቹ ነው ውሃ አስጠጣለው ብሎ ይዞ ሄዶ ከዛ እንደዚህ አርጎ በራሱ ተሸክሞ አምጥቶ ልጅቷ ምንም አላለችም አሉ። ከዛ ተኛች አለች። አስተኛ እሱም ቤት አደራና በጧቱ በሌሊቱ ተነስቶ ጠፋ አለች። እሱ የለም ስነሳ እሷ የለም ልጅቷ ስትነሳ አሞኛል እያለች አለቀሰች አለ። ከዛ ምንድን ነው ምን ሆነሽ ነው ብዬ ሲያይ እሱ ነው እንደዚህ ያደረገኝ አለች። እንኳን እዚህ ላፍቶ ጤና ጣቢያን ቀጥ አድርጋ ነው ይወራችሁ ልጅቷ እኔ ስር እንደዚህ ተኝቶ በእንጨት ነው ይወጋኝ ይላል። ከዛ እኔ መሄዱ ሲያቅተኝ የደበደበኝ አለች። እጅ ብሎኝ ተሸክሞ ነው ያስገባኝ ያለች ወራች እንደዚህ ነው። ከዛ በኋላ እሺ አባትየው ላሳክማት ብሎ እዚህ ይዞ አዲስ አበባ እንድታመጫት አደረገሽ? አዎ አባትየው የልጁ አባት። አዎ ከዛ በፊት ግን አንቺ ተደውለውልሽ ነው የተጠራሽ? አዎ ወደዛ። አዎ የልጅቷ የአባቱ ወንድም ነው ደውሎኝ የጠራኝ። ምን ሆነች ብለው እንደዚህ ሆነች አለው ልጅቷ አለኝ። ማን ነው እንደዚህ ያደረጋ ስል የአንቺ ቤተሰብ ነው አለኝ። እሱ በንዴቱ ማለት ነው አጎትዮ የአባቱ ወንድም። ከዛ እሺ ብዬ ሲሄድ እነሱም እንደዛ ነው የጠበቁኝ። በቃ ወዳ ውሰጅና እንጂ ላ ወዳ እነዛ ሸኖቹ ትናገራለች የተባለ እነሱ እንደዚህ አይታውም ይገላሉ። ከዛ ወደ ይዘሽ ሂጂና አክም ቤቱን አድርሽ ያሉ። እሺ ብዬ እኔም እኛም እንዴት ያስገላለሁ ብዬ ለእነሱም መናገርም አልሄድኩም መጣ። ከዛ እኔ እሱም መክሳትም አልሄድም ብዬ እናቴም አሳድጋለሁ እኔም የለኝም እኔም ሰው ነው ከውጭ የምፈልገው እያለች ቀምታኝ እንደዚህ ሆነች። ምንም እሱ አይረዳሽም ነበር? ከዛ በፊትም ብቻ ልታሳድግ? ያው የለም እኔም አልጠየቅኩም። ከዛ በኋላ እዚህ መተሽ አልከሰስኩም ማለት ነው? አልከሰስሽም? ራስሽን ትለሽ እጅሽ ማሳደግ ጀመርሽ? ያው አልከሰስኩም። ከዛ ነው ዲማ ባይ ራስሽ ቤተሰብሽ ነው እንደዚህ ያረጋየ ያለ ጭራሹም ጠላት አይነሽ ያለኝ። እሱም አንድ ቀን ነው መጥቶ ያያ ልጅቷን እንደዚህ የሆነችው ጊዜ ማለት ነው አይቶ በቃ የሰውም ላከኝ ወይን ስጭኝ አላ። እኔ መሰጣትም አልፈለኩም እቺ ናት ያለችኝ። ከዛ እኔ መልሰጥም ብዬ በቃ እንደ ፍላጎትሽ አድርጊ ብሎ ሄደ። ከዛ ነው ዲ የተያለ ማለት መቶም አይጠይቅሽ አይጠይቀው። የደፋሪው ቤተሰቦች እንግዲህ አሁን ቤተሰቦችሽ ናቸው ላንቺ ቤተሰቦች ነው። ከዛ ወንድሞችም እህቶችም እኔ 10 ሰው ነን ወንድሞቼና እህቶቼ ማለት ነው። በፊት የደወሉኝ ልጅቷን ቶሎ ይዘሽ ነይ የተባሉ። ከዛን ወዲህ የኔ ልጅቷን ይዤ የመጣው ቀን ጀምሮ ማንም የደወለኝ ሰው የለም። እንኳን መደወሉ ምስኮሌ ያደረገኝ ሰው የለም። ሁሉም ጠፉ፣ ዝም አሉ። እኔ በደለኛ ሆኜ ጥፋተኛ መሆንኩ መሰለኝ።
ከዛ በቃ ላነጣው ቤትም ወንድሜ ነጋ ጎን ነበርኩ በፊት ሰርቼ እሱም አልፈልግሽም ውጪ ከቤቴ ያለኝ ዝም ብዬ ልጄ ብቻ ልጅ ይወጣ እንጂ ምንም የጠየቀኝ ሰው የለም። ለምንድነው ከኔ ጋር ውጪ? ያው መጀመሪያ ጊዜ ያው ልጅቷን ይዤ የመጣው ጊዜ እሱን ወንድሜም ልጅቷን ይዘሽ ነይ ያለም ዝም ስለኝ እኔ ወደ ፖሊስ ጣቢያ ሄድኩ ለመከሰት ማለት ነው። እዛ ሲሄድ ሚስትቷም እኔ ጋር ተከተላ ሄደች። ወንድሜ ሚስት ማለት ነው። የደፈረው ልጅ እናት ናት አይደለችም? ሌላ ጎን ነው ያለው። እኔም እዚህ ወደ ማንጎ ማለት ነው። እሱ ሚስት እኔን ተከትላ ስትሄድ በቃ ሚስትቷን ቤት ውስጥ መገላት እሱ ማለት ነው። ከዛ ለምንድን ነው እሱን ክስ የምትሄዱ? የሆነችው ሆነች። ልጅቷ ምንም የሆነች ነገር የለም አማትም ለወንድሜም ለልጁ አባትም ደውለው ምንም የሆነች የለም ልጅቷ ምንም አልሆነችም ደህና ናት ላለካ። ከዛ ደውዬ ለልጁ አባት ለምንድን ነው ዝም ያልከኝ? መጀመሪያ ይዘሽ ነይ ያልክ አሁን ለምን ዝም አልከኝ ስል ልጅቷ የሆነች ነገር የለም ይሄ ያለኝ ነበር አባቴ ወንድሜ ማለት። ከዛ እሱ ጋርም ተጣላን። ቤቱ ሰርቼ ጎኔ ነበርኩ። መሬቱ የእሱ ነው፣ ቤቱ በራሴ ነው የሰራው። ከዛ እሱ ጋር በዛ ሰዓት ተጣላን። እሱን ለምን ክስ ትሄጃለሽ አለ። ማንስቶቷን ደብሪቦ ከቤት አወጣ። አንቺ ነሽ ይዘሽ የምትሄጂ ብሎ ከዛ በቃ በዛ መኪናት ነው ከዛ ቤትም የወጣው። ቤቱም ጣራም ግርግዳም አላገኘውም። መሬቱ የእሱ ነው በፊትም። ከዛ ትቼ ወጣ። ከዛ ወዲህ ጠየቀ፣ ምንም የለም። ከዛ ቤት ፈልጌ እዚህ ልጅቷ ጋር መጣሁ። እሷ ናት እኔን ጋር እየተሰቃየችው። ፈጣሪማ ሰጥቶኛል። እነሱ ስጥሉኝ ጣሎ አልጣለኝም ፈጣሪ። ሕክምና ቦታ ሄደሽ የተመረመረችበት ውጤት ወረቀቱ እጅሽ ላይ አለ? የለም አይም ባሉኝ እኮ ለፖሊስ ነው የተፈላለፈ አለ። እዛ ሂጂና ክሱን አመርተሽ ከዛ ወዲህ ነው ደብዳቤን ይዘሽ ከመጣሽ ነው እንጂ ለአንቺ አይሰጥም አለ። የህክምና ውጤቷ? አዎ ወደ ፖሊስ ነው የምተላለፈው አለ። የእኛ ጋ የለም አለ። ፖሊስ ጣቢያ ሄደሽስ? ፖሊስ ጣቢያ ከሄድሽ በኋላ ምንድን ነው የሰጡሽ ምላሽ? እነሱ ፖሊስ ጣቢያ ሲሄድ የወረቀቱ ጽፎ ወደ ፍርድ ቤት ነው ይላኩኝ። ወደ ፍርድ ቤቱ ልኮኝ እነሱ ምናሉ፣ ልጅውም አንፈልግም አባትየውም እያዝ እዚህ ልጁን ጠርቶ እዚህ ካለ ልጁ 16 ዓመት ነው አባትየውም ይያዛል አሉ፣ ከፖሊስ ጣባ ማለት ነው። ግን ፍርድ ቤቱ ለቡ ይዤ ሲሄድ አይሆንም፣ እዛ ወንጀሉ የተፈጸመ ቦታ ይዘሽ ሂጂና ከዛ ክሱን አንስተሽ ከዛ ይዘሽ ነይ አሉ። ከዛ እዛ ከሄድኩ እዛ ሀገሩም ደህና አይደለም፣ ሰላም አይደለም። ከዛ ወደዛ መልሄድኩም ዝም ብዬ ቁጭ አሉ። ከዛ ወደ ፉስቱሊያ ነው ፉስቱሊያ፣ እዛም ይዤ ሲሄድ እዛ የመንግስት ነው ምንም ብርም አይጠይቁሽም ይዘሽ ሂጂ ብሎ ሰው ወሰደኝ። እዛ ይዤ ሲሄድ ልጅቷ ገና ናት፣ 6 ዓመት 7 ዓመት ከሆነች ነው እንጂ ማሽን ስርም አትቀመጥም ወይን አኙም አትወስድም አሉኝ። ከዛ ተመልሼ ቁጭ አልኩ። ምንም አማራጭ አጥቼ ስለዚህ ወደ ክስም አልሄድሽ? አልሄድኩም። ከዛ ካነሳሽ ነው እንጂ አይሆንም አሉኛ። እዛ እዚህ ፍርድ ቤትም ስሄድ ከዛ እዛ ስነ ለመሄድም እዛ ሀገሩም ሰላም ስላለሆነ ከዛ እቺ ልጅቷ ያው ፈጣሪ እስጣትና እሷ ናት ወደ ሁሉም ተሯርጣ ምን ብላ እዚህ መጥቶ ብርም ሰጥቶኝ ለእሷም ልብስም ገዝቼ ቀለብም ገዝቼ በዛ ነው እስካሁን ያለው እንጂ በፊትማ ወደ ቻርጅም ስለወሰድኩ አሁን ደህና ናት እንጂ በፊት ትነክሰኛለች፣ ትሞጭረኛለች። በቃ ቀንም እሺ ብላ መቶልም እቃም አንስታ ትወረውራለች። እሷ ገብታም ቴሌቪዥኑም ትወረውራለች። እነሱ ነው የቻለኝ። አሁን ከቤተሰቦችሽ ጋር ከእናትሽ ጋር ከወንድሞችሽ ጋር ማንም እናቴም የለችም፣ እንደዚህ የወራችኝም ጭራሹም የለችም። እሷም ቤት ውስጥ ፋዘርም ያሰቃያ ልጁ አባትም ደውሎ አንቺ ነሽ ወሬ ነው ያወራሹ፣ ከየት አምጥታሽ ነው ይሄን የወራሹ
እዚህ ሲሄድ እዚህ ቀበሌ ሲሄድ ለሌላ ሰው በቃ ግማሽ ሰው እዚህም ይቻላል ልጁ ገና እድሜ አልደረሰም በዛም አባትየው ወስዷል ልጁም እዚህ ነው ይያዛል አሉ። እሺ ብዬ ቀበሌ ሲሄድ ከቀበሌ ያው ደብዳቤ ጻፉና እዛ ፍርድ ቤት ሲሄድ ፍርድ ቤቷ አይ እዚህ አይሆንም እዛ ይጂና ከዛ ክሱን አንስተሽ ነይ መጀመሪያ አለችኝ። የህክምና ውጤቱ ምንጭሽ ላይ ምንም እጄ ላይ የለም። ከዛ ደብዳቤ ካመጣሽ ነው ለአንቺ የምሰጠው አለ የምነሱ። እዛም እጄ ጠይቃለሁ ተመልሼ እዛ ጋንዲ ሲሄድ ያው ከዛ መጀመሪያ ይጂና ከዛ ሀገር ማለት ነው ማነሻ ይሄ ወንጀል የተፈጸመ ቦታ ከዛ ይጂና ከዛ ደብዳቤ ከሰጡሽ እንሰጠሻለን አሉ። ውጤት ለመስጠት ውጤቱን አዎ እንጂ የኛ ጋ የለም ወደ ፖሊስ ነው የተላለፈ። ግን ልጅቷ ከሌላ በሽታ ደህና ናት፣ ለዚህ ምንም አላገኘችም መድኃኒቱ ማለት ነው። ጤናዋ አሁን ምን አይነት ሁኔታ ላይ ያለችው? ቫይረስ ከበፊቱ እንጂ ምንም አሁን ከበፊቱ ያው ሰው ትነክሳለች። አመሉ ነው አመሉ በፊት ምንም የላትም እንደ ትልቅ ሰው ናት እጅ ስሰጣት ማለት ነው። ግን አሁን በቃ እንደዚህ ደህና ሆነን ይሉ ነው የበላንም ተገለብጣለች። አመሉ ነው እንጂ ሌላ ነገር ያው ደህና ናት ተመስገን። አካላቱም የተመለሰ ነው አሁን ደህና ናት። ህመም ምናምን ያው ህመም ያኙ መጀመሪያ ሆዴን ትላለች ማጸኑን ትላለች። ሌሊትም ተኝታ አታደርም በፊት ትባንናለች። ከዛን ወዲህ ያው ደህና ሰላም ናት። ከዛ ነው ዲ ሽንት በፊት ያው እዛ እጄ ጸበሉ ሲሰጡኝ ሽንት ማትይዝም በዛ ፈስ ማትይዝም በቃ ዝም ብላ እንትን በቃለች። ከዛ እንደዚህ እንደዚህ ስል እንደዚህ እንደዚህ አርግና በዚህ ውሃ የውሃ ነስ ጠጪ አሉና እነሱ ጸሎት አርጉልኝ። ከዛ ያው ሽንት አልፋ አልፋ ነው አሁ ምትሻ ነው እንጂ እንደ በፊቱ አይደለም። በፌስ ሱሪ ላይም ትለቃለች። እዚህ ሽንት ይዞኛል ካለችም እቺ በርም አትወጣ እዚህ ነው የምትሸነው። በቃ ወዲያ ነው የሚያመለጣት ማለት ነው። አሁን ደህና ናት። እዛ እየወሰድኩ በኋላ ያው ፈጣሪም ምስጋና ያለ ከዛን ወዲህ ደህና ናት። አሁን ልጅየው የደፈረው ልጅና አባቱ እዚህ አዲስ አበባ እንደሆኑ ነግረሽኛል። ከአንቺ ጋር ለመገናኘት አንቺም እነሱን ሄዶ ለማግኘት ያለውን ነገር ለመረዳት ምንም የሞከርሽው ነገር አለ? ምንም። ምንድን ነው የሚሉሽ? እነሱ እንደሚያስፈራሩሽም ሰምቼ ነበር። ወይ ያስፈራሩኝ ነው እኮ አሁንም ጭራሹ። በቃ እኔ እነሱን አግኝቼ ማላቀም በፊት እነሱ ቦታ ነው መሬቱ የተፈረሰ ቤቱ ማለት ነው። ቤቱ ሲፈርስ ነው እኔም ወደ ማንጎ የገባው ወይኛ ወንድሜ ልጋ ማለት ነው እንጂ በፊት ተከራይቼ የሰራው ነበር። ልጅቷን ሲያስገባ መጠጥ የሰራው ነበር። ከዛ ቤቱ ሲፈርስ እቃን እነሱ ጋር አስቀምጬ ነው ወደዛ እየሄድኩ ማለት ነው። ይህ ወንድሜም የልጁ አባትም ቤቱ ተፈርሶ ነበረ። እሱ እዛ አካባቢ ነው የገበሬዎቹን አግኝቶ የተከራያ። ትልቅ ግቢ ስለሆነ ሳጥኔዎቹን በርሜሎቹን እዛ ነው እየራኩ እነሱ ጋር ማለት ነው። አሁን እሱንም ከለከሉኝ። እኛ ጋር ምንም የለን ምንም የለም። እናትዮ በተለይ እሷን ቢያገኛት ልጄ ነው ስሙን ያጠፋችው ልጁና ልጄ ስሙን አጠፋች። ይሄ ሁላ አመት ያሳደጉ ልጄ ከዛ ስሙን አጥፍታ ነው ልጁን ከዛ ሸሽቶ የመጣ ብላ ለሰው ትወራለች። ግን እኔ አግኝቼ አላውቅም፣ እሷንም አግኝታኝም አታውቅ። ቢያገኝ ትላለች። እኔ ነኝ የተጎዳው። ያው ልጄን ስሙን አጠፋች ትላለች። አደረገ ነገር የለም አለችና የተቆጣች ነው እሷም ብሎ ሰው ይወራል። ግን እኔ አላገኘውም። ልጅየው ክዷል ይህንን ነገር ማድረጉ ለቤተሰብ? አዎ ደበደብኳት እንጂ አልሄድም እሷ ስትል መሬት ላይ ጎትቼ ነው የደበደብኳት እንጂ እንደዚህ ነገር አልሰራሁም አለ። ለምንድን ነው የሚደበድባት? አልሄድም እሷ ስትል ደበደብኳት አለ አሉ ብሎ ወራ አሉ እዚህ ለልጆቹ ማለት ነው እንጂ ያላመነ እነሱም ራሱ ወንድሜ ራሱ ደውሎልኝ በፊት አምጪ ልጅቷን ምሎ ማለት ነው። እዚህ መጥቼ ለምንድን ነው ዝም ያልከኝ? እዛ ልጁን ተናግራ ልጁ ይያዛል ብለክ ነው አደል? ይዘሽ ነይ ቶሎ ይዘሽ ነይ የምትለኝ ስል
ለራሴ ልጅ ነው አይደል ስል አሁን እቺ ልጅቷ የኔ ልጅ ኦክያ አላት እሱ ማለት ነው የወንድሜ እሷ ማለት ነው ያንቺ ልጅ ማለት እቺ ማለት ናት እቺ የኔ ልጅ እቺ ትንሿ እንደዚህ ነገር ይደረጋል ወይ ያለ በስልኩ እሱም ሰድቦኝ ነው እኮ የዘጋ ስልኩ ሰድቦኝ በቃ ዝም አልኩ እነዛማ ሌሎቹም በቃ ቤተሰቦች እንደዚህ እንደዚህ በዚህ ምክንያት ታይና በሌላ ምክንያትም ሰሙ ተጠርቶ አያውቅም እሷ ናት እንደዚህ ያረገችው ይላሉ ሌሎቹም እንደዚህ ይሆኑ ይላሉ ሌላ ሰው ሲወራ ማለት ነው የአካባቢው ሰው አይ ምን የአካባቢው ወንድሞቼ ማለት ቤተሰቦቼ እሷ ናት እንደዚህ ያለችው ለቤተሰቦቻችን መጀመሪያ ግን መፈጸሙን እናትሽም እናቴ ናት ሁሉም ነግሮሻል ነበር እናቴ ናት ነገረችኝ አይ ለወራቹ ልጆቹማ ለብዙ ልጆች ነው የወራቹ ልጅቷም ራሷ እንደዚህ እንደዚህ ነው ያለኝ በዛም ገብተሽም እንዳትናገሪ ካራሜላ ገዛልሻለሁ ብሎኝ እንደዚህ ነው ያረገኝ ያለኝ ሲምቦ ከዛ በኋላ ኪም ጋር ከወሰድሻት በኋላ ወይ ደግሞ አንቺ መጀመሪያ ስታገኛት ስትጠይቃት ለምን አልወራችም አልጠየቅኳት እኔ የለቀስኩ ስለሆን በቃ አሁን ምን ሲያለቅስ ትደነግጣለች ግን ለሌላ ሰው ትወራለች እዚህ ቤት ገብታን አንድ ቀን እሱ ስም አነሳች እሷ ስታነሳ ተቆጣዋት ከዛ ወዲህ ስሙ መጣ ምን ብላ ነው የምታነሳው ልጁ ማለት ነው ትወዳለች አብሮ ነው የቆዩ ስለዚህ እሱ ስም ስታነሳ ተቆጣው ከዛ ወዲህ ማውራቱን ቆመች እንጂ በፊትማ ለሰው ትቆራለች ምንድነው የምትለው እንደዚህ ነው ያደረገ ምን አማማኝ በዛ ሰዓት ደም ሲደማኝ እንደዚህ ግሬ ላይ ነው ወደ ታች ሄዳ ከዛ በኋላ የት ሄዳ እንጃ ካሊፕሴ ላይ ግን እማማናት ያጣችሁ ትላለች ብላ ትወራለች ይላል ግን ነው እኔ በራሴ አልጠየቅኩም ምን ብዬ ነው የምጠይቀው ምን ብዬ ነው የምጠይቀው አሁን አንቺ ከባድ የሆነብሽ ነገር ፍትህም አላገኘሽም ልጅሽም ህክምና አላገኘችም አላገኘችም ዝም ብዬ በቃ ከጠዋት ጀምሬ እስከ ማታ በቃ አብራ እየጮኩ አሁን ናት አሁን ደህና የሆነችውም እቺ ልጅቷም እኔን ካሸገረችኝ ወይ ነይ ወደ እኔ ቴሌቪዥኑን ከፍታልሻለሁ ትላለች አትሀባብላለች እነሱ ነው እንጂ ከጠዋት ጀምሬ እስከ ማታ የቀወስኩ ነው ቆሚሆን እነሱ ነው የገኘው በኋላ ነው እንጂ በፊትም ጥየት ጠፋለሁ እያልኩ ህይወትን አጠፋለሁ እያልኩ ነበር ግን አሁን ደህና ነው ተመስገን አሁን በምን እየሰራሽ ነው ታስተዳድሪ ራስሽን ምንም ነገር እኔ ትጄ ነው መሰራ ማን ነው የሚያዝልኝ እንደዚህ ነው ይቃማውን አንስታ በቃ አሁን ደህና የሆነች አሁን ደህና አይደለችም እኮ አንስታ ተወራውላለች እኔ ግድ ሆኖብኛል ሰው ምን ማን ሰው ነው የሚያዝኝ እንዴት ነው የሚያዝኝ አይሶሽ አታልቅሽ አሁን ውሃ ማንስታ በጆጉም እኔ ላይ ትገለብጣለች ደህና የሆነ ቁጭ ያለች ብድግ ትላለች በቃ አንዳንድ ጊዜ ነው የምነሳባት ከወንዶች ጋርስ ያላት ቅርርብ አሁን ወንዶች ስታይ የመረበሽ በፊትማ አሁን ነው ለሰው መቀርባት የጀመረችው እንጂ በፊትማ ቻርጅም ሲዋል ጊዜ በቃ ጠዋት ከሄድኩ ሰማታ ይርዬ ያለች ነው ይዤ የሚገባ ወይን ተኝታ ወይን በቃ ባብዬ ነው ይዤ የሚወጣ እንጂ በቃ ሰው ስታይ ከኔ ተለይታ ለሰው ማትቀርብ አሁን ግን ያው ልጅቷም ይዛት ይወጣለች ባለቤቱም ፈጣሪ ስጧትና ይዞ ይሄዳል ወደ ዶሮቹ ይዞ ነው የሚሄዱ አሁን ለሰው መቀርባት ጀመረች እንጂ ይሸትልም እኮ በቃ አሁን ደህና ነው አንቺ በዚህ ጊዜ በጣም እየተቸገርሽ ያለሽው ነገር ምንድን ነው? ሰው እንዲረዳሽ የምትፈልጊው እንዲያቀልሽ የምትፈልጊው ነገር? የኔ ያው እዛ ሲሄድ ምክምና ማዮን መስካ 6 አመትና 7 አመት ከሆነ ነው እንጂ ሲአሉኝ ግልም ከወሰድሽ ለብር ብሎ እንችላለን ብሎ እቺ ልጅቷ ነው የሚያበላሹ ወደ ሌላ አትሰይ ያሉኝ እንጂ እኔ ልጅ ምክምና ብታገኝ አሁን 6 አመት ሲሞላት ምን አይነት ህክምና ነው የምታገኘው? ምን አቃለው የግዛ ጊዜ ነው የምናየው እንጂ አሁን አትችልም ትንሽ ናት ገና አሉ። እዛ ፎስቶሊያ አሉኝ በቃ ወደ ግል አትሰይ ያሉ
እንጂ እሷ ሕክምና ብታገኝ እሱ ነው እሷ ናት። እሷ ደህና ብትሆነኝ ያው እሱ ነው የምፈልገው። ፍትህም ያስፈልግሻል ለአንቺም ለልጆችሽም። ምንም እንኳን በቤተሰብ መካከል የሆነ ነገር ቢሆንም ግን ፍትህ ያስፈልጋታል አይደል? አንቺም ያስፈልግሻል። ተደብቀሽ መኖር አትችይም። እስከ ብዙ ጊዜ መቆየት አትችይም አይደል? ተደብቀሽ አሁን ግን ምንም እጄ ላይ የለም። የሰው ቤት ክራይም ያው ከዛ ላይ ነው የከፈልኩ። አሁን በቃ ምን ሰርቼ ነው ለሰው ቤት? በቃ እሱ ነው የምከብደው። ሰው ቤት የምከፍለው ያው ክራውን በምንድን ነው የምንቀሳቀሰው? መንቀሳቀሻ ስ ምንድን ነው እያልኩ እሱ ነው ግራ እየገባኝ። ለካታ ስራ ምንም ለልጄ ምንም የሚያደርገው ነገር የለም እኮ። እኔ ልጄ ብቻ ደህና መሆኑ ነው የምፈልገው እንጂ ከቤተሰብም ተለይቻለሁ። እቺ ናት ያለችውኝ። እሷ ብቻ ደህና መሆኑ ነው የምፈልገው። እሷ ሕክምናም ካለ ሕክምናውም ትምህርትም ደረጃ እየደረሰ ነው። ያው እሱ ነው እንጂ እኔ ከነሱ ምንም አልፈልግም። ሲምቦ አሁን ስንት አመት ሆናት? አራት አመት ነው። አሁን አራት አመት ሶስት ወር ናት። አራት አመት ከሶስት ወር? አዎ። ያኔ ስትደፈር አራት አመትም አልሞላት? ሞልታለች። አራት አመት ሞልታ? አራት አመት ሶስት ወር? አዎ፣ ከአራት አመቷ ላይ። አዎ፣ አራት አመት ሁላ እንጂ እሱ ሕክምናም ካለ ሕክምና ልጄ አግኝታ ያው ልጄ ደህና ስትሆን የምፈልገው እንጂ ከነሱ ምንም ነገር አልፈልግም። እሺ፣ ውድ ተመልካቾቻችን እንግዲህ የጌጤን ታሪክ እንደሰማችሁት ነው። ሁለቱም በእንደዚህ አይነት ሁኔታ ውስጥ ነው ያሉት። አብሯት የልጁ አባት የለም፣ ብቻዋን ነው እያሳደገቻት ያለችው። ልጅቷ ፍትህ ያስፈልጋታል፣ ሕክምና ያስፈልጋታል። ያንን ደግሞ ማድረግ አትችልም በዚህ አቅሟ። ይህንን የምትመለከቱ እንደዚህ በሴቶች ጥቃት ላይ ብሎም በህፃናት ጥቃት ላይ የምትሰሩ ማንኛውም ተቋማት ጌጤን ማግኘት ትችላላችሁ። በቻላችሁት መጠን ድጋፍ እንድታደርጉላት እንጠይቃለን። በተጨማሪም ደግሞ ይህንን ጥቃት ያደረሰባት ሰው የቤተሰብ አባል ነው፣ ቅርቧ ላይ ያለ ሰው ነው። አላደረግኩም፣ ስሜን ነው ያጠፋሽው እያሉ እያስጨነቋት እያስፈራሯት ነው ያሉትም እና ለዛም አፋጣኝ ምላሽ እንድታገኝ እናንተም የበኩላችሁን ድጋፍ እንድታደርጉላት በኛ ቴሌቪዥን ስም እንጠይቃለን። አብሬያችሁ የነበርኩት ሀና ሴፉ ነበርኩ። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ቸር ቆዩ።